ጤና አድማጮች በመጀመሪያም ዋና ዋና ርሶቹ የተባበሩት መንግስታት ድርጅት ሱዳን የሚገኙ ከ56000 በላይ ይሆናሉ ከተባሉት ኢትዮጵያውያን ስደተኞች መካከል የተወሰኑትን አዲስ በከፈተው መጠለያ ጣቢያ አሰፈረ የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር በምህፃሩ ዩንችሲር እንዳስታወቀው ከእሁድ ወዲህ 580 ስደተኞች ወደ አዲሱ መጠለያ ተዛውረዋል አዲስ አበባ በሚገኘው የኢጣሊያ ኤምባሲ ለ30 ዓመታት ተጠልለው የቆዩት የቀድሞ የኢትዮጵያ መንግስት ከፍተኛ ባለስልጣናት ሌተና ኮሎኔል ብርሃኑ ባይህና ሌተና ጀነራል አዲስ ተድላ ኤምባሲውን ለቀው ዛሬ ቤታቸው ገቡ አቃቤ ህግ ሁለቱ የቀድሞ ባለስልጣናት የጣሊያን ኤምባሲ ከእስር በማይተናነስ ሁኔታ የቆዩ መሆናቸውን ገልጾ በአመክሮ ቢፈቱ ሲል ሀሳቡን ለፍርድ ቤት ካቀረበ በኋላ ነው ዛሬ የተፈቱት የአውሮፓ ህብረት የኢራን የኒኩሌር ስምምነትን ለማዳን ተጨማሪ ጥረት እንደሚያደርግ አስታወቀ ህብረቱ በ2015 ዓ ም የተፈረመውን ስምምነት አላከበረም የምትለው ኢራን ከስምምነቱ ውጪ አዲስ በተባለ ደረጃ ዩራኒየም ማብላላት ጀምራለች ዜናው በዝርዝር የተባበሩት መንግስታት ድርጅት ሱዳን የሚገኙ ከ56000 በላይ ይሆናሉ ከተባሉት ኢትዮጵያውያን ስደተኞች መካከል የተወሰኑትን አዲስ በከፈተው መጠለያ ጣቢያ አሰፈረ የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽነር በምህፃሩ ዩንችሲአር እንዳስታወቀው በአዲሱ የቱናይድ ባህ መጠለያ አምስት ሺህ ያህል ሰዎችን ማስጠለል የሚችሉ ድንኳኖች ይገኛሉ ከእሁድ ወዲህም አምስት መቶ ሰማኒያ ስደተኞች ወደ መጠለያው መዛወራቸውንና እዚያ ሲደርሱም ትኩስ ምግብ እንደተሰጣቸው ከድርጅቱ መቀመጫ ጄኔቫ የዩንችሲር ቃል አቀባይ ተናግረዋል ድርጅቱ እንዳለው ባለፉት አምስት ቀናት ውስጥ ስምንት መቶ ስደተኞች በምስራቅ ሱዳን በኩል ድንበር ተሻግረው ገብተዋል ጥቂት ልብሶችን ይዘው የሚሰደዱት ኢትዮጵያውያን ሱዳን የሚደርሱት ከብዙ ቀናት የእግር ጉዞ በኋላ ተዳክሞ መሆኑንም ቃል አቀባዩ ገልጸዋል እንደ ቃል አቀባዩ ከሰላሳ በመቶ በላይ የሚሆኑትም እድሜያቸው ከ18 ዓመት በታች እንደሆነ ይገመታል ከ60 ዓመት በላይ የሚሆኑት ደግሞ አምስት በመቶ ያህል ናቸው የኢትዮጵያ መንግስት ያሰረውን የሮይተርስ ዜና አገልግሎት የካሜራ ባለሙያ ኩመራ ገመቹን ዛሬ ለቀቀ ሮይተር ዜና አገልግሎት እንደዘገበው ፖሊስ የካሜራ ባለሙያውን ክስ ሳይመሰረትበት ለ12 ቀናት አቆይቶታል የኩመራ ጠበቃ እንዳስታወቁት ፖሊስ ኩመራን ያሰረው የሐሰት መረጃ በማሰራጨት መንግስትን ከሚወጉ ሸማቂ ቡድናት ጋር በመገናኘትና የህዝብን ሰላምና ደህንነት በማወክ ጠርጥሮት ነው ሮይተር ዜና አገልግሎት እንደዘገበው ኩመራ ስለታሰረበትም ሆነ አሁን ስለተለቀቀበት ምክንያት ሮይተር ላቀረበው ጥያቄ የኢትዮጵያ ፖሊስ ግልጽ መልስ አልሰጠም የ38 ዓመቱ ኩመራ ለበርካታ ዓመታት ለሮይተር ዜና አገልግሎት ሰርቷል አዲስ አበባ በሚገኘው የኢጣሊያ ኤምባሲ ለ30 ዓመታት ተጠልለው የቆዩት የቀድሞ የኢትዮጵያ መንግስት ከፍተኛ ባለስልጣናት ሌተና ኮሎኔል ብርሃኑ ባይህና ሌተና ጀነራል አዲስ ተድላ ኤምባሲውን ለቀው ቤታቸው ገቡ የቀድሞ ኢትዮጵያ ምክትል ፕሬዚዳንት ኮሎኔል ፍስሀ ደስታ እንዳረጋገጡት በጣሊያን ኤምባሲ በቁ እስር ላይ የነበሩት የሞት ፍርደኞቹ ቤታቸው የገቡት ዛሬ ጠዋት ነው ሁለቱ የቀድሞ ባለስልጣናት ወደየቤታቸው የገቡት በአመክሮ እንዲፈቱ የኢትዮጵያ ኢትዮጵያ ጠቅላይ አቃቤ ህግ ቀድሞ ውሳኔ ውላ ፍርድ ቤት ጥያቄ አቅርቦ ይሁንታን ካገኘ በኋላ ነው ከዚህ ቀደም ሲል ፕሬዚዳንት ሳለ ወርቅ ዘውዴ የፍርደኞቹ ውሳኔ ከሞት ወደ እድሜ ልክ እንዲቀየር አጽድቀው ነበረ አቃቢ ህግ የ85 ዓመቱ ሌትና ኮሎኔል ብርሃኖ ባየ ና የ77 ዓመቱ ሌትና ጀነራል አዲስ ተድላ ጣሊያን ኤምባሲ ከእስር በማይተናነስ ሁኔታ የቆዩ መሆናቸውን መነሻ በማድረግ በአመክሮ ቢፈቱ ሲል ሀሳቡን ለፍርድ ቤት ካቀረበ በኋላ ነው ዛሬ የተፈቱት ይህዶ ችበለ ዲw ነው ኒጀር በደቡብ ምዕራብ ግዛቷ በተፈጸመ ጥቃት የሞቱ ሰዎችን ለማሰብ ከዛሬ ጀምሮ የሶስት ቀናት ሀዘን አወጀች መንግስት እንዳስታወቀው ሀዘኑ የታወጀው ቲላቤሪ በተባለ ግዛት በሚገኙ ሁለት መንደሮች ላይ ባለፈው ቅዳሜ በደረሰ ጥቃት የሞቱትን ከአንድ መቶ በላይ ሲቪሎች ለማሰብ ነው መንግስት ማሊ ድንበር አቅራቢያ በሚገኘው ጥቃቱ በደረሰበት ስፍራ የጸታ ጥበቃን ለማጠናከር ቃል መግባቱን የሀገሪቱ ፕሬዚዳንት ሞሐማዱ ኢሱፉ ከካቢኔያቸው ጋር አስቸኳይ ስብሰባ ካካሄዱ በኋላ ባወጣው መግለጫ አስታውቋል ሰዎቹ ምዕራብ ኒጀር በሚገኙት ቾምቦንጉና ዛሩም ዳይሬ በተባሉት መንደሮች የተገደሉት ኒጀር ሁለተኛው ዙር የሀገሪቱ ምርጫ የካቲት 21 በጎርጎረሰ አጣጠር እንደሚካሄድ ባሳወቀችበት እለት ነበረ ቲላቤሪ በተባለው ግዛት ውስጥ በሚገኙት መንደሮች ጥቃቱ የደረሰው ሁለት አማጽያን ተዋጊዎች በአካባቢው ነዋሪዎች ከተገደሉ በኋላ እንደሆነ የአካባቢው ባለስልጣናት ተናግረዋል ለቅዳሜው ግድያ ማንም ሀላፊነቱን አልወሰደም የአውሮፓ ህብረት የኢራን የኒኩሌር ስምምነትን ለማዳን በጥፍ እንደሚጥር አስታወቀ ህብረቱ በቆርቆሮሳዊ 2015 ዓ ምት የተፈረመውን ስምምነት አላከበረም የምትለው ኢራን ከስምምነቱ ውጭ አዲስ በተባለ ደረጃ ዩራኒየም ማብላላ ትጀምራለች ህብረቱ ውሉን በመጣስ የሚከሳት ኢራን አዲስ በተባለ ደረጃ ዩራኒየም ማብላላት መጀመሯን በጽኑ ተቃውሟል የአውሮፓ ህብረት ቃል አቀባይ ፒተር ስታኖ የኢራን ድርጊት ከባድ አንድምታዎች እንደሚኖሩት ገልጸው ህብረቱ በስምምነቱ ቃል የተገቡት እንዲከበሩ የሚያደርገውን ጥረት እንደሚያጠናክር አስታውቋል ያም ሆኖ የኢራን እርምጃ እጅግ አሳሳቢ መሆኑን ሳይጠቁሙ አላለፉም ኢራን ዩራን ወም አቅሟን ወደ ሀ በመቶ ከፍ ለማድረግ የወሰደችውን እርምጃ እጅግ አሳሳቢ አድርገና የምናየውይህ እርምጃም ኢራን ከአቶም ስምምነት መውጣቷን በግልጽ የሚያካትት ነው ይህም የአቶም ምርት እንዲቆም በወጣው ስምምነት ላይ ከባድ መዘዞችና እንድምታዎች ይኖሩታል ኢራን በጎርጎሮሳዊ 2015 ከአለም ሀያላን ጋር ከገባችው የአቶም ሙል ወዲህ ከፍተኛ መጠን ያለው ዩራኒየም ትናንት ማብላላት ጀምራለች ኢራን ላለም አቀፉ የአቶም ሀይል ድርጅት ዩራኒየም የማብላላት አቅሟን ወደ ሀያ በመቶ የማሳደግ እቅድ እንዳላት ባለፈው ሳምንት አሳውቃ ነበረ የኢራን ውጭ ጉዳይ ሚኒስትር መሐመድ ጃቫድ ዛሪፍ እንዳሉት ሌሎች አጋሮች ስምምነቱን ሙሉ በሙሉ የሚያከብሩ ከሆነ የኢራን እርምጃም ሙሉ በሙሉ ሊቀለበስ የሚችል ነው ጀርመን የኮሮና ስርጭትን ለመከላከል የጣለችው ንገዳና ክልከላ እስከ ጎርጎሮሳዊው ጥር 31 221 ዓ ድረስ አራዘመች የጀርመን መራሂተ መንግስት አንጌላ ሜርክል እና የ16ድቱ የጀርመን ፌዴራል ክፍለ ግዛቶች መሪዎች ዛሬ ባደረጉት ውይይት የሚራዘመው ክልከላና እገዳ እስካሁን ተጥሎ ከነበረው የተጠናከረ እንዲሆን ተስማምተዋል የጀርመን የጤና ሚኒስትር የንስ ሽፓን በጀርመን በተዋሲው የሚያዙት ሰዎች ቁጥር ከፍተኛ በመሆኑ እገዳዎቹን ማራዘም አስፈላጊ ሆኖ መገኘቱን ተናግረዋል የጀርመኑ የሮበርት ኮህ ተቋም እንዳስታወቀው ባለፉት 24 ሰዓታት ብቻ 11897 ሰዎች በኮሮና ተዋሲ ጀርመን ውስጥ ሲያዙ 944 ደግሞ በኮሮና ህይወታቸው አልፏል የሩሲያው ፕሬዚደንት ቪላዲሚር ፑቲን ና የጀርመን መራይተ መንግስት አንጌላ ሜርክል የኮሮና ወረርሽኝን በመከላከል ጥረት ተባብሮ መስራት በሚቻልባቸው መንገዶች ላይ መወያየታቸውን ሩሲያ አስታወቀች ዛሬ ከክሬምሊን በወጣ መግለጫ መሰረት ሁለቱ መሪዎች በስልክ ባካሄዱት ንግግር የኮሮና ተዋሲ መከላከያ ክትባቶችን በጋራ ማምረት በሚቻልበት መንገድ ላይ ተወያይተዋል በጉዳዩ ላይም የሩሲያና የጀርመን የጤና ሚኒስትሮች ከሚመለከታቸው የመስኩ ባለሙያዎች ጋራ መነጋገራቸው ይቀጥላልም ተብለዋል ሁለቱ መሪዎች የኮሮና ተዋሲን መከላከል በሚቻልባቸው መንገዶች ላይ መወያየታቸውን የጀርመን መንግስት ቃል አቀባይ አረጋግጧል ሩሲያና ጀርመን የኮሮና ስርጭትን ለመቆጣጠር በቅርቡ የኮሮና መከላከያ ክትባት መስጠት ጀምረዋል ከአንድ ሳምንት በፊት መክተብ የጀመረችው ጀርመን የአሜሪካን ኩባንያ ፋይዘር እና መቀመጫውን ማይንስ ጀርመን ያደረገው ባዮንቴክ የተባለው የጀርመን ኩባንያ ያመረቷቸውን ክትባቶች ጥቅም ላይ አውላለች ሩሲያ ደግሞ ራሷ ያመረተችውን ስፑትኒክ ቪ የተባለውን ክትባት በስፋት እየሰጠች ነው ይህ ዲ ዲው ነው ከዶችቨለ ዜናውን ለማብቃት እንሆ ዋና ዋና እርሶቹን በድጋሚ የተባበሩት መንግስታት ድርጅት ሱዳን የሚገኙ ከ56 በላይ ይሆናሉ ከተባሉት ኢትዮጵያውያን ስደተኞች መካከል የተወሰኑትን አዲስ በከፈተው መጠለያ ጣቢያ አሰፈረ አዲስ አበባ በሚገኘው የኢጣሊያ ኤምባሲ ለ30 ዓመታት ተጠልለው የቆዩት የቀድሞ የኢትዮጵያ መንግስት ከፍተኛ ባለስልጣናት ሌተና ኮሎኔል ብርሃኑ ባየህና ሌትና ጀነራል አዲስ ተድላ ኤምባሲውን ለቀው ዛሬ ቤታቸው ገቡ የአውሮፓ ህብረት የኢራን የኒኩሌየር ስምምነትን ለማዳን ተጨማሪ ጥረት እንደሚያደርግ አስታወቀ ዜናው በዚሁ አበቃ